ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። በዛሬው መረጃችን ብድር ያለ ማስያዣ ሊጀምር ስለመሆኑና 1 ሊትር ቤንዚን ከ155 ብር እስከ 180 ብር መሸጡን በዝርዝር እንመለከታለን። ውድ ቤተሰቦቻችን ዝርዝር መረጃውን ልንገራችሁ፣ እስከ መጨረሻው አብራችሁን ቆዩ። አንበሳ ኢንተርናሽናል ባንክ በዋናነት የመንግስትና የግል ድርጅት ሰራተኞች ያለምንም ማስያዣ ብድር የሚያገኙበትን አገልግሎት ሊጀምር መሆኑን አስታውቋል። ለዚህም ደግሞ በተለያዩ የኢንቨስትመንት መስኮች ላይ ከተሰማሩ ኩባንያዎች ጋር በጋራ ለመስራት የሚያስችለውን ስምምነት መፈራረም ጀምሯል። ባንኩ ቴክኖሎጂን ተጠቅሞ ያለምንም ማስያዣ አነስተኛ ብድሮችን ለሰራተኞች ለማቅረብና ይህንንም አገልግሎት በቅርቡ እንደሚጀምር የተናገሩት የባንኩ ፕሬዝዳንት አቶ ዳንኤል ተከስተ ናቸው። ባንኩ በቅርቡ ወደ ገበያ የሚያስገባው ያለማስያዣ ብድር ለመስጠት የሚያስችለው አገልግሎት አለኝታ የተሰኘ መጠሪያ ተሰጥቶታል። ይህ አገልግሎት አነስተኛ ብድር በማቅረብ ብዙዎችን የሚደርስና የባንክ ተደራሽነትንም የሚያስፋፋ ነው ተብሎለታል። በባንኩ ሂሳብ የከፈቱ ደንበኞች ናቸው ከአለኝታ ብድር የሚጠቀሙት። ደንበኞቹ ወደ ባንኩ በአካል መቅረብም ሆነ የብድር ዋስትና ንብረት ማስያዝ ሳያስፈልጋቸው ባሉበት ሆነው በእጃቸው ባለው ሞባይል በመጠቀም ብቻ ብድር ማግኘት የሚያስችላቸውን አሰራር የዘረጋ ነው ተብሏል። ይህ አነስተኛ የብድር አቅርቦት በተለይ የመንግስትና የግል ድርጅት ሰራተኞች ለሆኑ ደንበኞቹ የሚሰጥ መሆኑን ፕሬዝዳንቱ ተናግረዋል። ይህም የተለያዩ ተቀጣሪ ደሞዝተኛ ሰራተኞች የሚያጋጥማቸውን የገንዘብ እጥረት ለመሙላት ከፍተኛ አስተዋጽኦ እንደሚኖረው ተነግረዋል። በተለያየ የስራ ዘርፍ የተሰማሩ ደንበኞችም ግዢ ለማከናወንም ሆነ ልዩ ልዩ ክፍያዎችን ለመፈጸም የገንዘብ እጥረት ሲያጋጥማቸው በእጃቸው በያዙት ሞባይል ብቻ ብድር ጠይቀው በመውሰድ ችግራቸውን ለመቅረፍ የሚያስችላቸው የብድር አገልግሎት መሆኑንም ነው እንግዲህ ከተሰጠው ማብራሪያ ለመገንዘብ የቻለው። ባንኩ ይህንን አገልግሎቱን ለማስፈጸም ይረዳው ዘንድ በከፍተኛ ወጪ የኮር ባንኪንግ ሶሉሽን የማስፋፊያ ፕሮጀክት እያከናወነ ይገኛል። ይህ የማስፋፊያ ፕሮጀክት ባንኩ ሌሎች ዘመናዊ የባንክ አገልግሎቶችን ለማስፋፋትም እንደሚያግዘው ተገልጿል። ይህ በእንዲህ እንዳለ ባንኩ በተለያዩ የኢንቨስትመንት መስኮች ከተሰማሩ የንግድ ድርጅቶችና ተቋማት ጋር ዘላቂ የሆነ አጋርነት ለመፍጠር የሚያስችሉ ግንኙነቶችን እየመሰረተ ነው። በዚህም መሰረት የመጀመሪያውን የአጋርነት ስምምነት ባለፈው ሐሙስ ታህሳስ 20 ቀን 2015 ዓ.ም ከሽርሽር ቢዝነስ ግሩፕ ጋር ተፈራርሟል። ስምምነቱ የሽርሽር አዲስ ኢንቨስትመንቶችን በፋይናንስ ከመደገፍ ጀምሮ ሌሎች ስራዎችንም በጋራ ለመስራት የሚያስችል እንደሆነ ተገልጿል። እንዲህ ያሉ ስምምነቶች የባንኩን እንቅስቃሴ እንደሚያሳድጉ የጠቆሙት አቶ ዳንኤል ከቅርብ ጊዜ ወዲህ እየተፈጠረ ያለውን ጠንካራ ውድድር ለመወጣት አጋዥ እንደሚሆናቸውም ተናግረዋል። የሀገራችን የባንክ ኢንዱስትሪ ከመቼውም ጊዜ በበለጠ ሁኔታ እያደገ የመጣበትና ፉክክሩም ከፍተኛ የሆነበት ጊዜ መሆኑን የገለጹት አቶ ዳንኤል ይህ የባንኮች መበራከት ለህብረተሰቡ ተደራሽነትን ከማስፋት የሀገራችንን ኢኮኖሚ ከማነቃቃትና ኢንቨስትመንትን ከማገዝ አንጻር ትልቅ አስተዋጽኦ ቢኖረውም በባንኮች መካከል የሚኖረው ውድድር ግን ከባድና ፈታኝ እንደሚሆን ባለሙያዎች ይገልጻሉ። እነዚህ ባንኮች በተለያየ የኢንቨስትመንት መስኮች ከተሰማሩ ድርጅቶች ጋር የጋራ ተጠቃሚነትን በሚያጎለብቱ ስራዎች ላይ ዘላቂ የአጋርነት ስምምነት ፈጥረው ቢንቀሳቀሱ የሁለቱንም አካላት ሁለንተናዊ እድገት የሚያፋጥን እንደሚሆን ባለሙያዎቹ ይገልጻሉ። የመግባቢያ ስምምነቱ ሁለቱ ተቋማት በጋራ በሆኑ ጉዳዮች ላይ በጋራ ለመስራት የሚያስችላቸው መሆኑን የገለጹት ፕሬዝደንቱ በስምምነቱ መሰረት አንበሳ ባንክ ሽርሽር አዲስ ከተባለው ኩባንያ ጋር ለሚያደርጋቸው የንግድና ኢንቨስትመንት ስራዎች አስፈላጊውን የፋይናንስ አቅርቦት የሚያደርግ ይሆናል። ሽርሽር አዲስም የንግድና ኢንቨስትመንት ስራዎቹን በባንኩ በኩል እንደሚያደርግ ተገልጿል። ባንኩ እንዲህ አይነት ስምምነቶችን በቀጣይም ከሌሎች የንግድና ኢንቨስትመንት ድርጅቶች ጋር እንደሚያደርግ ፕሬዝደንቱ አስታውቀዋል። ስምምነቱን አስመልክቶ የሽርሽር አዲስ ቢዝነስ ግሩፕ ዋና ስራ አስፈጻሚ አቶ በረከት ባይሳ በበኩላቸው ከአንበሳ ባንክ ጋር ያደረጉት ስምምነት በተለይ በደብረ ብርሃን ከተማ ለሚገኘው የኤሌክትሪክ ተሽከርካሪ መገጣጠሚያ ፋብሪካ ፕሮጀክት ብድር ለማግኘት የሚያስችል መሆኑን ጠቅሰዋል። በሌሎችም ኢንቨስትመንቶች ከባንኩ ጋር በአጋርነት ለመስራት የሚያስችል እንደሆነም ተናግረዋል። የመኪና መገጣጠሚያው ከ1.3 ቢሊዮን ብር በላይ የሚፈጅ ሲሆን ከዚህ ኢንቨስትመንት ውስጥ የተወሰነውን አንበሳ ባንክ የሚያበድራቸው መሆኑንም ኃላፊው ተናግረዋል። ለኤሌክትሪክ ተሽከርካሪው መገጣጠሚያ ፋብሪካ 46,000 ሄክታር መሬት ቦታ መረከባቸውንና በአንድ ዓመት ጊዜ ውስጥ ግንባታውን ጨርሰው ወደ ገበያ ለመግባት እቅድ ያላቸው መሆኑንም ተናግረዋል። ለዚህ የሚያስፈልገውን ፋይናንስ አንበሳ ባንክ አንዱ አበዳሪ ባንክ እንደሚሆን የጠቀሱት አቶ በረከት በደብረ ብርሃን የሚገነባው የኤሌክትሪክ ተሽከርካሪ
በመጀመሪያው ዓመት ወደ 30 ተሽከርካሪዎችን የመገጣጠም አቅም ይኖረዋል። በቀጣዮቹ 5 ዓመታት ደግሞ በቀን 120 ተሽከርካሪዎችን የመገጣጠም አቅም እንደሚኖረው ተናግረዋል። ግንባታውን የሚያከናውኑት የቻይና ኩባንያዎች ሲሆኑ የሚገጣጠሙት ተሽከርካሪዎች ለኢትዮጵያ ገበያ ብቻ ሳይሆን ለውጭ ገበያም እንደሚቀርቡ ተገልጿል። ኩባንያው የኤሌክትሪክ ተሽከርካሪዎችን ለመገጣጠም የፈለገበት ዋናው ምክንያት ከዚህ በኋላ የኤሌክትሪክ ተሽከርካሪዎች ፍላጎት እያደገና የመጪው ትውልድ መገልገያ እንደሚሆን ታሳቢ በማድረግና አዋጭ በመሆኑ ጭምር ነው ተብሏል። ሽርሽር አዲስ በኤክስፖርት ዘርፍ በቡና በጥራጥሬና የቅባት እህሎች በቁም ከብቶች ላኪነት፣ በኢምፖርት ዘርፍ ደግሞ በተሽከርካሪዎች በምግብና ምግብ ነክ ሸቀጦች እንዲሁም በአልባሳትና ጨርቃጨርቅ ምርቶች አስመጭነት የተሰማራ ድርጅት ነው። በተጨማሪም በሀገር ውስጥ ሆቴልና በተሽከርካሪዎች መገጣጠሚያ ፋብሪካ ግንባታ ተሰማርቶ በመስራት ላይ ይገኛል። በትራንስፖርት ዘርፍም በሽርሽር የታክሲ አገልግሎት፣ በፋይናንስ ቴክኖሎጂ ዘርፍ ደግሞ አሪፍ ፔይ የተሰኘ የክፍያ መፈጸሚያ መተግበሪያ በእህት ኩባንያው በኩል በማበልጸግ ለአገልግሎት ማብቃቱ ታውቋል። በሌላ የቢዝነስ መረጃ በሰሜን ኢትዮጵያ ጦርነት ተቋርጦ የነበረውን የቴሌኮም አገልግሎት እንደገና ያስጀመረው ኢትዮ ቴሌኮም በመላው አገሪቱ አገልግሎት ላይ ያዋለውን የሞባይል ገንዘብ ዝውውር አገልግሎት ወይም ቴሌብርን በትግራይ ለማስጀመር እንቅስቃሴ ጀምሯል። የኢትዮ ቴሌኮም ቺፍ ኮሚኒኬሽን ኦፊሰር አቶ መሳይ ውብሸት ከድምፅ በተጨማሪ የኢንተርኔት አገልግሎቶችን በትግራይ ክልል ከተሞች ማቅረብ መጀመራቸውን ገልጸዋል። ከዚህ በተጨማሪ የሞባይል ገንዘብ ዝውውር አገልግሎት የሆነውን ቴሌብር በክልሉ ለማስጀመር የሚመለከተው የስራ ክፍል እንቅስቃሴ እያደረገ እንደሚገኝ አስረድተዋል። የኔትወርክ መጨናነቅ እየተመለከትን የኢንተርኔት አገልግሎት የምናሰፋበት ሁኔታ ይኖራል ሲሉም አቶ መሳይ ተናግረዋል። እስከ ታህሳስ 20 ቀን 2015 ዓ.ም ድረስ በጠቅላላው 86 የቴሌኮም ጣቢያዎች ስራ መጀመራቸው ተገልጿል። ከነዚህ ውስጥ 33 ያህሉ በመቀሌ፣ 47 ደግሞ በማይጨው የሚገኙ መሆናቸውን አቶ መሳይ ተናግረዋል። ክልሉን ጨምሮ ባለድርሻ አካላት የቴሌኮም አገልግሎቱን ለማስጀመር እያደረጉት ያለውን ትብብር በጣም ቀና የሚባለው ያሉት ቺፍ ኮሚኒኬሽን ኦፊሰሩ የኤሌክትሪክ አቅርቦት በሌለባቸው ጣቢያዎች ነዳጅ በማቅረብ አገልግሎቱ እንዲደርስ እየተደረገ መሆኑንም አስታውቀዋል። የስልክ አገልግሎት ከተመለሰ በኋላ ከሲም ካርድ አጠቃቀም ጋር በተያያዘ ችግሮች መግጠማቸውን የተናገሩት አቶ መሳይ ሲም ካርዶች በጊዜ የተገደበ አገልግሎት ከመስጠታቸው ጋር ተያይዞ አገልግሎት ማግኘት ያልቻሉ በርካታ መሆናቸውን አስታውቀዋል። ጥሪ መላክና መቀበል የማይችሉ አሊያም ከሁለት አንዱ አገልግሎት ብቻ የሚሰጡ ሲም ካርዶች ወይም ስልኮች ተገኝተዋል። ነዋሪዎች ስልኮቻቸው በተለያዩ አጋጣሚዎች ከእጃቸው ጠፍተው ስልክ አልባ መሆናቸውም አገልግሎቱን በማስጀመር ሂደት ውስጥ ያጋጠመ ሌላኛው ችግር ነው። ከዚህ በተጨማሪ አገልግሎቱ ከረዥም ጊዜ በኋላ የተመለሰ በመሆኑ በርካታ ጥሪዎች በአንድ ጊዜ መደረጋቸው የኔትወርክ መጨናነቅ እንደፈጠረ ኢትዮ ቴሌኮም አስታውቋል። ወደ ሌላኛው መረጃችን ስንሸጋገር ደግሞ በትግራይ ክልል መዲና መቀለ የነዳጅ ግብይት የሚከናወነው እንደቀደመው ጊዜ በማደያዎች ሳይሆን በመንገዶች ላይ በችርቻሮ መልክ በግለሰብ ነጋዴዎች መሆኑን ከተለያዩ ማህበራዊ ሚዲያዎች ያገኘነው መረጃ ያመለክታል። ከትግራይ ክልል አጎራባች ቦታዎች በኮንትሮባንድ የሚገባው ነዳጅ የሚሸጠው 20 ሊትር በሚይዙ ጀሪካኖችና ከአንድ እስከ 2 ሊትር በሚይዙ የውሃ መያዣ ፕላስቲኮች ነው። በከተማይቱ መንገዶች ላይ ትናንትናና ዛሬ በዋለ ዋጋ መሰረት 1 ሊትር ቤንዚን ከ155 ብር እስከ 180 ብር እየተሸጠ ነው። አንድ የተሽከርካሪ ባለቤት በጀሪካን ከሚያቀርቡ አከፋፋዮች የሚገዛ ከሆነ 1 ሊትር ቤንዚን በ155 ብር ይገዛል። በውሃ መያዣ ፕላስቲክ ከመንገዶች ዳር ከሚቸረችሩ ነጋዴዎች የሚገዛ ከሆነ ደግሞ የ1 ሊትር ቤንዚን ዋጋ እስከ 180 ብር ይደርሳል። መኪናዎቻቸው ናፍጣ የሚጠቀሙ አሽከርካሪዎች 1 ሊትር ናፍጣ ከጅምላ አከፋፋዮች በ140 ብር ይገዛሉ። ናፍጣን ከቸርቻሪዎች የሚገዙ ደንበኞች ደግሞ በሊትር እስከ 150 ብር እንደሚገዙ ተገልጿል። በአዲስ አበባ ከተማ በአንጻሩ 1 ሊትር ቤንዚን በ57 ብር ከ05 ሳንቲም በመሸጥ ላይ ይገኛል። 1 ሊትር ናፍጣ ደግሞ በ59 ብር ከ90 ሳንቲም እየተሸጠ ነው። የፌዴራል መንግስት መቀለን ጨምሮ በሁሉም የትግራይ ክልል አካባቢዎች የነዳጅ ማደያዎች ያሏቸው 14 ኩባንያዎች ከጅቡቲ በቀጥታ ነዳጅ እንዲጭኑ ከሶስት ቀን በፊት ቢፈቅድም በመቀለ የሚገኙ ማደያዎች አሁንም ድረስ አገልግሎት መስጠት አልጀመሩም። ውድ የአዲስ ቢዝነስ ቤተሰቦች፣ በዛሬው መረጃችን ብድር ያለማስያዣ ሊጀመር ስለመሆኑና 1 ሊትር ቤንዚን ከ155 ብር እስከ 180 ብር መሸጡን በተመለከተ ዝርዝር መረጃዎችን ወደ እናንተ አድርሰናል።
እነዚህንና መሰል ቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን ሰብስክራይብ አድርጉ። ቸርን ሰንበት።